ሄሎ ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ የደቀቀ ስጋ በፓስታ ነው። እንዴት እንደሚሰራ ምን እንደሚያስፈልጉኝ እዚህ ጋር ያሉ ነገሮች አሉ ገልጻለሁ። የሚያቃጥል ቆንጆ ከፈለጋችሁ እናንተ መጨመር ይችላልችሁ። ቃሪያውን ከፈለጋችሁ አለ መጨመር ይችላልችሁ። እኔ ጨምሬ ነው የምሰራው። እዚህ ጋር ያሉኝ ነገሮች ገልጻለሁ። እዚህ ጋር የደቀቀ ስጋ ያስፈልገናል። ሽንኩርት በደቃቁ፣ ነጭ ሽንኩርት ያስፈልገናል። ፍሬሽ ቲማቲም ያስፈልገናል። ኪሚን ፓውደር ያስፈልገናል። ቺሊ ፓውደር ወይም የበርበሬ ዱቄት ያስፈልገናል። እዚህ ጋር ፍሬሽ ቃሪያ አለኝ። እዚህ ጋር ደግሞ ፓስታ ወይም መኮረኒ የፈለጋችሁትን መጠቀም ትችላላችሁ። ወደ አሰራሩ እንሄዳለን። እሺ ይኸውላችሁ መጥበሻ ወይም ድስት ጥዳላችሁ። ከዛ ዘይት ትጨምራላችሁ። ምንድነው የምናደርገው? መጀመሪያ ስጋችንን ነው የምንጠብሰው። የተፈጨ ስጋ ነው። እሱን በደንብ አድርገን እንጠብሳለን። ቀጣዩን አብረን እናያለን። እሳታችሁን ማዕከለኛ አድርጋችሁ ጥበሱ። ከዛ ምርጥና አሪፍ ይመጣላችኋል ማለት ነው። ብዙ ጊዜ የሚጠበስ ነገር ካልሆነ እሳታችሁን ማዕከለኛ አድርጋችሁ መስራት እንዳትረሱ። ምግባችሁ ቆንጆና ሳይቃጠል አሪፍ ይመጣላችኋል። ይሄን ጠብሰን ድጋሚ እንገናኛለን። እሺ ይኸውላችሁ ስጋችን እየተጠበሰ ነው። ብዙ ጊዜ ስጋችሁ ቅባት ካለው ቅባቱን ማጥለል እንዳትረሱ። መጀመሪያ ሁሉ ጊዜ ስትጠብሱት ቅባቱ በጣም ካለው አጥለላችሁ ከእንደገና ጥበሱ ማለት ነው። የኔ ብዙ የለውም፣ እናንተ ግን ማጥለል እንዳትረሱ ማለት ነው። የኔ ብዙ የለውም ቅባት። ሽንኩርት እንጨምራለን። ከዛ ነጭ ሽንኩርት እንጨምራለን። ይሄንን በደንብ አድርገን ለ4 ደቂቃ እንጠብሳለን። ቀጣዩን አብረን እናያለን ማለት ነው። ምርጥ ስራ ነው፣ ትወዱታላችሁ። እንደነገርኳችሁ ቅባታችሁ በዛ ካለ ስጋችሁን ስትጠብሱ አጥለላችሁ ድጋሚ ስጋችሁን ጥበሱ። ቅባት ከሌለው ግን እንደኔ እንዲህ መስራት ትችላላችሁ ማለት ነው። በቃ ኳሊቲ ስጋ ተጠቀሙ ስትገዙ። ይሄንን እንጠብሳለን። ቀጣዩን አብረን እናያለን። እሺ ሽንኩርቱ ያው ስጋ እየተጠበሰ፣ ነጭ ሽንኩርቱ እየተጠበሰ ነው። ምን እንጨምራለን? ያሉን እንጨምራለን። ቲማቲም እንጨምራለን። ፍሬሽ ቲማቲም የተጠቀምኩት። የበርበሬ ዱቄትና ኪሚን ፓውደር እንጨምራለን። ቅመም እንጨምራለን። ጨው እንጨምራለን። ፍሬሽ ቃሪያ እንጨምራለን። እነዚህ ለ7-8 ደቂቃ በደንብ አድርገን እንጠብሳለን። ቲማቲሙ ውሃ ይሰጠናል። በመሃል እየጠበስን ክዳን ያስፈልገናል። ክዳናችንን እንከድናለን። ዋው ምርጥና አሪፍ ነው። ያው ራሱ ሽታው በጣም ደስ ይላል። ምርጥ ትወዱታላችሁ። በደንብ አድርጋችሁ ከሰራችሁ ቅመሞቹን ያረኩባቸውን ተጨመራችሁ ምርጥና አሪፍ ነው የሚመጣላችሁ። ለ8 ደቂቃ በደንብ አድርገን እንጠብሳለን። በመሃል እጃችሁ እንዳያር ክዳን ያስፈልገናል። በመሃል እየከፈታችሁ ጥበሱ፣ ነካ አድርጉ። ቀጣዩን አብረን እናያለን። እሺ ይኸውላችሁ ዋው አያችሁ እንዴት እንደበሰለ ምርጥ ሆኗል። ምን እናደርጋለን? ፓስታችንን እንጨምራለን። ስፓጌቲ መጠቀም ትችላላችሁ። ይሄንን ለ2 ደቂቃ አብረን እንጠብሳለን። ከዛ በጠረጴዛ ዙሪያ እንገናኛለን ማለት ነው። ዋው አያችሁ እንዴት እንደሚያምር። ይሄንን እንጠብሳለን ለ2 ደቂቃ። ቀጣዩን በጠረጴዛ ዙሪያ እንገናኛለን። እሺ ይኸውላችሁ ፓስታ በስጋ ደርሶ እዚህ ጋር ምርጥ ሆኖ ያያችሁት ነው። በጣም ቀላል ሲምፕል ነው። ከፈለጋችሁ ፍሬሽ ቃሪያ መጨመር ይችላልችሁ። ሄሎፕን አድርጌበታለሁ። እናንተ የፈለጋችሁትን መጨመር ይችላልችሁ። የዛሬ ሲምፕል እና ቀላል ቪዲዮ ይሄን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነበር። ቻው።